አረል ቁጣዬ እኮ ብዙ ሰው ያስደነግጣል። ባይዜ ምንድን ነው ዛሬ የምትወርቁ? ቀን ማልሱ ምን ሆኖባቸዋል? ኔትወርኩን እኮ እንደዚህ ያስደረግኩት እኔ ነኝ ለአንቺ ክብር። ትናንት አምሮብህ ነበር አሉ ሰምቼ፣ በቃ እኔ ቤት እንዳለ ሲያስጨንቅም ነበር ትናንት። አክቹዋሊ እኔ ሁሌ እኮ እንደዚህ ስለዛ ላይ አላማለብኝም። እንዴ አምሮብሃል፣ ግን ትናንትና ደግሞ በሱፍ ነበር ያማረብሃል። እኔ እኮ ብዙ ጊዜ እንደዛ ነው፣ በሱፍ አይ በሱፍም ባይሆን ያምርብኛል ማለት ግን ደግሞ ትናንት በጣም አምሮብህ ነበር። በጣም ቆንጆ ነበር፣ ውበት ነበረ ትናንት አሉ። እንደዚህ ላሉ እኔ ግን ብዙ ጊዜ አይታየኝም። ልዩነት የለውም አክቹዋሊ በየቀኑ አንተ ቆንጆ ነገር። ትናንት ሱፍ ደግሞ ስትለብስ ሙር ቆንጆ ነገር። የሆነ ጊዜ የማንን ዘፈን ነበር የጋበዝኩሽ? የማንን ጋበዝክ? አለምዬ ሶራ አይደል? ሶራ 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 እኔ ምንድን ነበር የጋበዝኩ? ቆንጆ ዘፈን ምንም የማን የሚለው ነው? ዋይ ጋብስ የማዘርሽ ፎቶ አለ? የማዘርሽ ፎቶ? አዎ፣ ግን እዚህኛው ስልክ ላይ ነው ያለው እኮ። እስቲ በግሪን ስክሪን አድርገሽ አሳይ። ይህ ሁሉ ሰው እንዳያት አልፈልግ። ገና ፈልጌ ምናምን የቱ ጋር እንዳለ ራሱ አላውቅም። አይ እኔ ማየት ስለፈለግኩ ሌላ ቀን አሳይካለሁ፣ ነገ አሳይካለሁ። ዛሬ ነው ማየት የፈለግኩ። እግዚአብሔርን ዛሬ ምኑ ጋር ይኑረኝ አይኑረኝ ራሱ አላውቅም። እንዴት እንዴ የማዘርሽን ፎቶ እንዴት ለሽ? እሷ ፎቶ አትወድም ለዛ አንድ ፎቶ ነው ያለው። እሱ በጣም ቆንጆ ነው። ወይዘው በጣም ቆንጆ ነች። አዎ አዎ፣ አክቹዋሊ መገመት ይችላል። እስቲ ያንተን ለት ሳይ የኔ እዛ ጋር ከኔ ጋር ያለችው ነች። አይታይም እኮ ትመሳሰላላችሁ። በጣም ነው የምንመሳሰለው። ወይ ትመሳሰላለህ ግን በደንብ አይታይም። አሳይሽ። ናት ቆንጆ ባይዜ ወጣት እያለች ይሄ ስድስት ልጅ ወልዳ ወጣት እያለች ባይዜ እውነት ሁለት ሰዎች በእሷ የተነሳ ተጋድለዋል። ያስታውቃለች። እግዚአብሔር እዚህ ጋማ ላይፍ አጉሳ ቁላት ደሃ ነበር ወይ? ያስታውቃል እኮ መልክ እኮ ታውቃለህ፣ ያስታውቃል። ትንሽ ትመስላለህ አንተ ትንሽ እሷን። አረ ወይ በጣም ነው የምንመሳሰለው። አትመስልም፣ በጣም አትመስልም። በጣም ቆንጆ ናት። እኔስ? አንተም ቆንጆ ነው፣ እሷ ደግሞ በጣም ቆንጆ ናት። እኔም ቆንጆ ነኝ፣ አንተም ቆንጆ ነኝ። ወይቱ ትባላለች። ባይዘ ወይቱ ማለት በአፋን ወይ የተሻለች ማለት ነው። ዋው ስም ስም ሲገጣ ያቸዋ ጋይስ በአማርኛ በቃ ተሻለ የወንድ ስም ላ ተሻለ በቃ ተሻለ። እራቸው ምን ማለት ነው?
ستيراتشي مالت ستيكا كاساكي تانتي سيسك دمو ساك ام دسكا مالت ونم تنستش ستيكا متيراتشي مالت مالت سرينكو مالت سرينكي لوني من دلل هاي سرينكي لوني اوكي موهانك تينو شعري كبابت تمام راكني وادت سوري كارلين يعني عارف مشاري قبل بدنو مليون كيلا لا تشوف من تحت أقارب يستمر ما تعرف كومنت تحت أي كاتش كومنت لا يصير كومنت أتي كومنت سيدي بيصفو سملي شكولا زين راتي شابلانك ويندا ويند يلو مواتون دي قولوم فرايدي يلو بايسيس كي يو ايو اتشوز ناو ميلا كيبي باشاكر رالي چاندي تسي تسفا مالي سم راچی مالت راچی مالت انقراریت مالت ایده وشت وشت یمرین انقراریت نه انقراریت نه انت من اگنه بلی جنتی لاتو می لنگرش سمین دیتن لوتا بلی جنتی سعوریت لک نبر سعوریت لک نبر سدش اندی فیتی لای دفتن اقوال آسایش دفت منام نام بازیف لایک فرانچو چولا به یه سفر یال لفو ایلی جنو سادو منام بلوار ساکسی مثلا لا امرین که لاسایش ایلی جنات یال جنات فوتوی لاسایش یال جنات فوتوی این ساسایش که زاتن از چیز میم نگشال کی به باشگر آجر اندیت سیو بحسن ای تاییم اندی تایی تو با اطفاو لایتون اطفاو لایتون اطفاو ويني وشات انت دلله انا ما نقوي باقريت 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 ساري سمبالي بالي انكورا غراتولي براتولي ساري سمبالي بالي انكورا المرمونا مزاني لينجا دابتنبر عريت على الفوتو جو نايو وبتين انتا تياس چكرا فوتو نايو وبتين انتا مكاينيونا بنايو انتو وبتين انتا تاي منتا شالب بشيء ابو طوله ابو يا تشالو زفن يا دامت شلون ها يسمعني دي اوه ايه بج انتي قن بايزي حسابش من لونه لنگارش لنگارش حسابش من لونه بتعم رجم ميامر رجم كاميس عدرگش تقور هيل جامع عدرگش لبيوس لتقابينو فلاقوتش عرل كنه جامعش كنه هيل جامعش كنه ميامرو كاميس لبيوس لتقابينو حسابش لتنكك ويس
ልጠንቀቅ ወይስ ልክፈል? ልክፈል። ግን አንተ ትፈልጋለህ እንድቀብ? አንቺን ማን አይፈልግም? ናየው እኔ ሌሎች ነበር አልፈልግም። አንተ ከፈለግከኝ በቂ ነው። ሀሳብሽ ግን እንደዛ ነው። ጥቁር ሂል ጫማ አድርገሽ እንደዛ ነው ሀሳብሽ? ተው እዚያ ወይፈላ አንተ ነክ እና መልካሙን ተበጀ ነው። በእግዚአብሔር ጸጉር በሳሌ ቀይ ነበር። አዎ እሱ ነው እሱ ነው። ቀይስ አይኑ ምናምን ያስታውቃል። ጸጉር ግን ማርያም ሲያምር ጸጉር እንደዚህ ነው። አሁን እኮ በቃ አስር በየቦታው ቱቱ ቡዳ እንዳይበላ በየቦታው ቱቱ ቡዳ እንዳይበላ። እቺ ደግሞ ታናሽ እህቴ ነች። ስታምር እንደዚህ ነው። ለቤተሰብ በጣም ነው እንጂ ምን መሳሰል አታይ ነው። ከዛንልሽ ሙሉ ፋሚሊ ውብ ናችሁ። ምርጫ ቅስቀሳ እኮ ነው፣ እየነገርኩሽ እኮ ነው። ኢንኬዝ ነገሮች ተመቻችተው የእህቴንና ታናሽ ታዴ ወይ ብና የእህቴንና የእናቴን ፎቶ አሳይፈል ነገ ከዛንልሽ። በልጅነቴ ፋዘር ዘፋኝ ነው ዘፋኛው ኦሮምኛ ዘፈን አለው ድሮ ዘፋኝ ነው ምናምን ትንሽ ዘመናዊ ነው ምናምን እና በቃ እኔ እስክወለድ ድረስ በቃ በጣም በጉጉት ነው ይሄ በቃ ቀን እየቆጠረ ምናምን ራቹ ምናምን ይላል ነው የአዴሳ ይባላል እና ስወለድ ምናምን ለረዥም ጊዜ ከቤት አይወጣም እሱ እኔን ተሸክሞ ምናምን ነው የሚውለው ባይዜ እና እንዳልኩሽ ፀጉሬ ደግሞ እንደዚህ ነው እና የሆነ ቀን እንዲህ ተሸክሞ እያባበለኝ አል ድንገት አንድ አሮጊት አሉ አዋላጅ እንደዚህ ይዘውኝ እያሉ ድንገት እየሮጠ መጣና ቀማቸው። ሲነገረኝ ነው እንግዲህ ከዛ እንደዚህ ሲቀማቸው ፀጉሬ እንደዚህ ፊቴ ላይ ተኝቷል እና ፀጉሬን ብድግ ሲያደርግ አይኔን ብሊንክ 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 አደረግኩበት። አያያዙን አሁን ድረስ ሲነገረኝ ፊል ሳደርገው በቃ ስፖርትም ስለሚሰራ ጡንቻው እንደኔ ትልቅ ነው እና ስፖርትም ስለሚሰራ እንደዚህ ጡንቻዎቹ መሀል እንደዚህ ያስገባኝ ይመስለኛል። አየሽው፣ እንደዚህ ትልቅ ሲሆን ጡንቻ ባይዞ እንዲህ መሀል እንደዚህ ይገባል። መሀል ልጅ ይገባል እና ከዛን ይሄ በቃ የሆነ የአባትነት ገጽታ አለው። በቃ ውብ በሆነ የአባትነት ገጽታው እያየኝ እኔም እንደዚህ ነኝ ባይዞ ልጅ ሲኖረኝ ለወደፊት እንደዚህ እንትን ምል ይመስለኛል። እና ቶሎ ውለድ አላችኝ እና ብቻ እንደዚህ ይዞኝ ሻንቋል ሻንቆ ላይ ብላ ያለኝ